የሃገር መከላከያ ሰራዊት አዲግራትን ሙሉ በሙሉ ከህወሃት ቁጥጥር ስር ነጻ ማውጣቱ ተገለጸ። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ዛሬ ህዳር 12 2013 አዲግራት ከህወሃት ጁንታ ነጻ ማውጣቷን ገልጿል። የመከላከያ ሰራዊታችን ዛሬ በጠዋቱ የህወሃትን ጁንታ ኃይል ድል አድርጎ የአዲግራት ከተማ ሙሉ በሙሉ ነጻ አውጥቶ የመከላከያ ሰራዊታችን በአሁኑ ጊዜ ወደ መቀሌ እያመራ ነው ብሏል። በሌላ ዜና የፌዴራል መንግስት ከህወሃት ጁንታ ጋር ወደ ድርድር ሊገባ ነው በሚል እየተሰራጨ ያለው ወሬ ሐሰት መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ድርድርን አስመልክቶ የፌዴራል መንግስት ያለው አቋም ፈጽሞ አልተለወጠም ሲል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ገልጿል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሊቀመንበር የሆኑትን የደቡብ አፍሪካ ፕሬዚዳንት የሲሪን ራማፎሳ ልዑካን ተቀብለው በግል እንደሚያወያዩ ጠቅሶ፣ ሆኖም ግን የፌዴራል መንግስትንና በህወሃት የሚገኙ ወንጀለኞችን ለማሸማገል ልዑካን ወደ ኢትዮጵያ ይመጣሉ ተብሎ በመሰራጨት ላይ የሚገኘው ዜና ሐሰት መሆኑን እናረጋግጣለን ብሏል።